አርዕስተ ዜና። የቀዳማዊት እመቤት ጽሕፈት ቤት በቀን ከ300,000 በላይ ዳቦ ማምረት የሚችል ፋብሪካ በአሶሳ ከተማ አስገንብቶ ለነዋሪው አስረከበ። የውጭ ጉዳይ ሚኒስቴር አመራሮችና ሰራተኞች በወላይታ ዞን የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ በደቡብ ኢትዮጵያ ክልል የተፈጥሮ አደጋ ለተጎዱ ወገኖች ድጋፍ አደረጉ። ከውጭ በሱዳን የኮሌራ ወረርሽኝ መቀስቀስ የሰብአዊ ቀውሱንም አባባሱ ተገለጸ። ሰላም የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የ18 2016 ዓ.ም ተምረት የዕለተ ቅዳሜ ቀን 7 ሰዓት ዜናዎችን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። የቀዳማዊት እመቤት ጽሕፈት ቤት በቀን ከ300,000 በላይ ዳቦ ማምረት የሚችል ፋብሪካ በአሶሳ ከተማ አስገንብቶ ለነዋሪው አስረከበ። ጽሕፈት ቤቱ የአሶሳው የዳቦ ፋብሪካን ጨምሮ በሁሉም የሀገሪቱ ክልሎች ከ30 በላይ ትምህርት ቤቶችን እና 12 የዳቦ ፋብሪካዎችን ያለምንም የመንግስት በጀት መስራት መቻሉን ፋብሪካውን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ተመስገን ሽፈራው ዝርዝሩን አሰናድቷል። በትናንትናው ዕለት የአንድ ጀንበር የችግኝ ተከላ መርሃ ግብርን በቤኒሻንጉል ጉሙዝ ክልል ያሳለፉት ጠቅላይ ሚኒስትር አብይ አህመድ ከችግኝ ተከላው ጎን ለጎን የቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት ለአሶሳ ከተማ ነዋሪዎች ያስገነባውን የዳቦ ፋብሪካ መርቀው ከፍተዋል። የዳቦ ፋብሪካው አሶሳ ላይ መከፈት ለክልሉና ለከተማው ነዋሪ ትልቅ የልማት በረከት ነው ያሉት የክልሉ ርዕሰ መስተዳደር አሻድሊ ሀሰን፣ የቀዳማዊት እመቤት ጽሕፈት ቤት በቤኒሻንጉል ጉሙዝ ክልል በትምህርት ቤት በዱቄትና በዳቦ ፋብሪካ ግንባታ እየሰራው ላለው ልማት እናመሰግናለን ብሏል። ይህ በክብርት ቀዳማዊት እመቤት ጽሕፈት ቤት የተገነባው የዱቄትና የዳቦ ፋብሪካ በራሱ የእርስ በርስ መተሳሰባችን፣ መደጋገፋችን እና አብሮነታችን ማሳያ ነው። የክብርት ቀዳማዊት እመቤት ጽሕፈት ቤት ከዚህ በፊት በአሶሳ ዞን ኡራ ወረዳ ኮምሽጋ ብርሃን ሁለተኛ ደረጃ ትምህርት ቤት እንዲሁም በመተከል ዞን ማንዱራ ወረዳ ወላምባ ሁለተኛ ደረጃ ትምህርት ቤት በመገንባት ለትውልድና ለአገር አሳቢነቱ በተጨባጭ ያረጋገጠ በክልላችን ሕዝቦች ልብ ውስጥ የማይደበዝዝ አሻራውን ያሳረፈ ለትውልድ የሚነገር ድንቅ ተግባር የፈጸመ በመሆኑ በዚህ አጋጣሚ ለክብርት ቀዳማዊት እመቤትና ለጽሕፈት ቤታቸው ያለኝ ከፍ ያለ አድናቆትና ክብሮት በራሴና በመላው የክልላችን ሕዝብ ስም ሊገልጽላችሁ ወዳለሁ። አሶሳ ከተማ ላይ የተሰራው የዳቦ ፋብሪካ ከ300,000 በላይ ዳቦ በቀን ማምረት የሚችል ነው ያሉት ፋብሪካውን መርቀው የከፈቱት ጠቅላይ ሚኒስትር አብይ፣ ይህ ለከተማው ነዋሪ ህይወት ትርጉም ያለው ነው ብሏል። በቀን 300,000 ዳቦ መጋገር የሚችል ከ400 ኩንታል በላይ ዱቄት መፍጨት የሚችል ለአሶሳ ከተማ የምግብ አቅርቦት ቀላል የማይባል ሚና መጫወት የሚችል ፋብሪካ ነው። በዚህ በቤኒሻንጉል ጉሙዝ መናገሻ በሆነችው አሶሳ እንደዚህ አይነት ዳቦ ፋብሪካ መተከሉ ለተማሪዎች፣ ለልጆች፣ ወጥተው ለሚገቡ ሰራተኞች በእጅጉ የሚደግፍ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን። የቀዳማዊት እመቤት ጽሕፈት ቤት ባለፉት 6 ዓመታት በሁሉም ክልሎች ትምህርት ቤቶችንና ዳቦ ፋብሪካዎችን ያለምንም የመንግስት በጀት ገንብቶ ማስረከብ ችሏል ያሉት ጠቅላይ ሚኒስትሩ፣ ይህ የሚገኙ ሀብቶችን ለሀገር በሚጠቅም መልኩ ለመቀየር የተሰራ ስለሆነ ምስጋና ሊቸረው የሚገባ ነው ብለዋል። ባለፉት 5 ዓመታት በቀዳማዊት እመቤት ዝናሽ ታያቸው ቢሮ የሚገነቡ ግንባታዎች አንደኛ ሁሉም ክልል ሁሉም አካባቢ ለማዳረስ ከፍተኛ ጥረት የተደረገበት መሆኑ ነው። 12 ዳቦ ፋብሪካ ገንብቶ ጨርሶ
ለአገልግሎት ማዋል በቀላሉ የሚታይ ተግባር አይደለም። ይህንን ጉዳይ አክብደን እንድናይ የሚያደርገን በብዙ የአፍሪካ አገራት በቅርቡም እንደምንሰማው አጨቃጫቂው ጉዳይ መንግስት ለቀዳማዊት እመቤት ቢሮዎች በጀት መመደብ ብቻ ሳይሆን ተጨማሪ በጀት መጠየቃቸው ነው። ላለፉት 6 አመታት የኢትዮጵያ ቀዳማዊት እመቤት ቢሮ ከኢትዮጵያ መንግስት አንድ ብር በጀት ተመደቦላቸው አያውቅም። የኢትዮጵያን መንግስት አንድ ብር ሳይቀበሉ ደሞዝ ሳይቀበሉ ከተለያዩ አጋር አካላት ጋር የሚገኝን ገንዘብ መጻፍ ተሽጦ የሚገኝን ገንዘብ ለኔ ይቆይልኝ ሳይሉ ለህዝባቸው በዚህ መንገድ እንዲሰራ ማድረጋቸው ስለእውነት ምስጋና ይገባቸዋል። እኔም ከፍተኛ ኩራት እንደተሰማኝና እድሜና ጤና እንዲሰጥሽ በጣም እመኛለሁ። ለፕሮጀክቱ መሳካት ከቀዳማዊት እመቤት ጽህፈት ቤት ጋር እየሰሩ ያሉ ባለሀብቶችንና ተቋማትን ያመሰግኑት ጠቅላይ ሚኒስትር አብይ አህመድ ሁላችንም ያለንን ሀብት አስተባብረን ለሀገራችንና ለአካባቢያችን ልማት ልንጠቀምበት ይገባል ብለዋል። በተገኘው አጋጣሚ ሁሉ የምናገኘውን ሀብት የምናገኘውን ጊዜ በታማኝነት ለህዝባችን በማዋል የኢትዮጵያን ብልጽግና ለማረጋገጥ የሁሉም ርብርብ ስለሚያስፈልግ ቤንሻንጉል ጉምዝ ጥቂት ከማይባሉ የአፍሪካ ሀገራት በሀብትም በሳይዝም ይበልጣል። ራሳችሁ ልካችሁ ማወቅ አለባችሁ። ትልቅ ሰፊ ክልል ብዙ ሀብት ያለው ክልል ነው። እንደ ክልል ብቻ ሳይሆን እንደ መንግስትም አስባችሁ በራሳችሁ ጉልበት በራሳችሁ አቅም በራሳችሁ እውቀት አካባቢያችሁን ማልማት መለማመድ ያስፈልጋል። የምንጠብቅ ከሆነ የሚልኩት ሲዘገዩ ይዘገያል ልማቱ። እኛ ብንጀምር ግን ራሱ ልማት ስለሚስብ ተባብረን አካባቢያችን እንድናለማ ሰላማችን እንድንጠብቅ አደራ ያልኩ ለተደረገልን አቀባበል እጅግ አድርጌ አመሰግናለሁ። ልማቱ ሰላሙ ይቀጥል። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። ፈጣሪ ቀዳማዊት እመቤትንም ይባርክ። አመሰግናለሁ። ቀዳማዊት እመቤት ዝናሽ ታያቸው በፕሮጀክቱ ግንባታ ድርሻ ለነበራቸው አካላት እውቅና የሰጡ ሲሆን የቤንሻንጉል ጉሙዝ ክልልም ለቀዳማዊት እመቤቷ የምስጋና ስጦታ ችሯል። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ከመከላከያ ሰራዊት አባላት የአንድ ጀምበሬ ችግኝ ተከላ መርሃ ግብርን ከሰራዊቱ አመራሮችና አባላት ጋር በትናንትናው ዕለት አካሂደዋል። ኢንጂነር አይሻ መሐመድ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በሀገር ደረጃ በተደረገው የችግኝ የመትከል መርሃ ግብር ላይ ሰራዊታችን የበኩሉን ድርሻ በመወጣት ላይ ነው ሲሉም ገልጸዋል። በሰራዊቱ ደረጃ ይሄ ነገር በጣም የተለመደ ሁሌም የሚደረግ ነገር ነው። ነገር ግን አሁን ኢትዮጵያውያን በሙሉ ወደ ባህልነት እየቀየሩት ያሉት ስራ ስለሆነ ኢትዮጵያን እናልብስ ከሚለው መፈክር ጀምሮ በአሁኑ ሰዓት ያለው የምትተክል ሀገር የሚያጸና ትውልድ ነው። ለማጽናትም የእኛ ድርሻ በጣም ትልቅ ነውና ዛሬ በዚህ ታሪካዊ ስራ ላይ ለመሳተፍ በመቻላችን የተሰማኝን ደስታ መግለጽ ፈልጋለሁኝ። በችግኝ ተከላ መርሃ ግብሩ የተሳተፉ የመከላከያ ሚኒስቴር ከፍተኛ አመራሮችም ችግኝ ተከላው ለሀገር ሰፊ ፋይዳን የያዘ ነው ብለዋል። ሁሉም የምርት ተቋማት የሚንቀሳቀሱት በፓወር ነው። የፓወር ምንጫችን ደግሞ የውሃ ሀብት የሚገኘው ሃይድሮኤሌክትሪክ ፓወር ነው። ስለዚህ ኢትዮጵያ ልትዳድግ ልትበለጽግ የምትችለው ችግኝ በመትከል መሆኑን ቅድሚያ የሰጡበት ምክንያት ለዚህ ነው። ስለዚህ ስትራቴጂክም ነው፣ የሰርቫይቫል ኢንተረስት ጉዳይ ነው። ዝግጅታችንም ከዚህ የተያያዘ ነው። አጠቃላይ ሰራዊቱ ከተገነባበት አጠቃላይ ባህሪ አንጻር ሲታይ አንዱ ህዝባዊ ነው። ሁሉንም ከህዝብ ጋር የሚሰራቸው የልማት ስራዎች አሉ። የጸጥታውን ስራ ከመጠበቅ ጋር ጎን ለጎን ትልቁ በልማት ላይ መሳተፍ ነው። ይሄ ደግሞ ለሀገራዊ እድገቱ ከህዝብ ጋር ካለን መልካም ግንኙነት ጋር ፋይዳው በጣም ትልቅ የሚባል ነው። የሰሜን ምዕራብ እዝ ጠቅላይ መምሪያ የሰራዊት አባላት በግዳጅ ላይ የሚገኙ የኮማንዶና አየር ወለድ አባላት እንዲሁም ሲቪል ሰራተኞች የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላን አካሂደዋል። እንደ ሀገር በተያዘው በአንድ ጀንበር 600 ሚሊዮን ችግኝ መትከል መርሃ ግብሩ ላይ የሰሜን ምዕራብ እዝ ምክትል አዛዥ ለውጊያ ድጋፍ ሜጀር ጀነራል መሰለ በለጠ እንደተናገሩት እንደ ሀገር በአንድ ጀንበር 600 ሚሊዮን ችግኝ የመትከሉ
ተግባር የሰሜን ምዕራብ ዕዝ በተሰማራባቸው የግዳጁ ቀጠናዎች ሁሉ ከግዳጁ ጎን ለጎን በችግኝ ተከላ መርሃ ግብሩ ላይ ተሳታፊ ነው ብለዋል። በሰራዊቱ ውስጥ ችግኞችን መትከል የቆየ ባህል ነው ያሉት ሜጀር ጀነራል መሰለ በለጠ ከመትከልም ባሻገር ለእንክብካቤው ትኩረት ይሰጣል ብለዋል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉት የሰራዊት አባላትና ሲቪል ሰራተኞች የአየር መዛባትን ለመከላከልና ለመጪው ትውልድ ምቹ የሆነች አረንጓዴ ኢትዮጵያን ለማውረስ በሚደረገው ዘመቻ ላይ በመሳተፋቸው ደስተኞች መሆናቸውን ገልጸው ችግኞችን ከመትከል ባሻገር የመንከባከብ ባህላችንን አጠናክረን እንቀጥላለን በማለትም ተናግረዋል። የውጭ ጉዳይ ሚኒስቴር አመራሮችና ሰራተኞች በወላይታ ዞን የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ በደቡብ ኢትዮጵያ ክልል የተፈጥሮ አደጋ ለተጎዱ ወገኖች ድጋፍ አደረጉ። የዞኑ ነዋሪዎችም በተራራማ አካባቢዎች የሚፈጠሩ አደጋዎችን ለመከላከል የነቃ ተሳትፏቸውን እንደሚያጠናክሩ የገለጹ ሲሆን የክልሉ ግብርና ቢሮም ችግኞችን መንከባከብ ይገባልም ብሏል። መሐመድ አልቃድር። የውጭ ጉዳይ ሚኒስቴርና ተጠሪ ተቋማት ከፍተኛ አመራሮችና ሰራተኞች በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ በክልሉ የተፈጥሮ አደጋ ተጎዱ ወገኖች ከ5 ሚሊዮን ብር በላይ ድጋፍ ያደረገ ሲሆን የትምህርት መሳሪያ ቁሳቁሶችንም ለ400 ተማሪዎች ድጋፍ አድርጓል። ተፈጥሮ አደጋ ጉዳት የደረሰባቸውን በተለይ የጎፋ ዞን ወገኖችንም ለማገዝ እንዲሁም ከዲፕሎማቶቻችን፣ ከሰራተኞቻችን፣ ከዳያስፖራው ያሰባሰብነውን ድጋፍም አበርክተን ጎናችሁነን አብረናችሁነን ለማለት መጥተናል። የውጭ ጉዳይ ሚኒስቴር ባለፉት ዓመታት በሀገሪቱ የተለያዩ አካባቢዎች በጎረቤት ሀገራት የአረንጓዴ አሻራ መርሃ ግብርን ማከናወኑን የሚገልጹት አምባሳደሮቹ ይኸው የአረንጓዴ አሻራ መርሃ ግብር የአረንጓዴ ዲፕሎማሲን የሚያሳድግ እንደሆነ ገልጸዋል። ችግኝ ተከላ የቀልድ ሳይሆን የህይወት ማዳን ነው፣ ህይወት ማስቀጠል ነው። ማንም መጥቶ ከችግራችን ሊያድነን ስለማይችል ህይወትን ለማስቀጠል ኢትዮጵያን ከፍ ለማድረግ ለዓለም ተምሳሌት ለመሆን ይህን የጀመርነውን ስራ አጠናክረን ወደፊትም ልንቀጥል ይገባል። እዚህ ሀገራችን ብቻ ሳይሆን አምና ጎረቤት ሀገሮች ድረስ ሄደን በመትከል አካባቢው የሪጂናል ሀገሮች በሙሉ ከኛ ጋር የጋራ ኢትዮጵያ ብቻ ተክለ ልትለውጠው አችልም። አብሮ ደግሞ ምሳሌ በመሆን ጎረቤት ሀገሮችም የእኛን አርያ እንዲከተሉ ሄደን ተክለናል። በአጠቃላይ በግሪን ዲፕሎማሲ ጠቅላይ ሚኒስትራችን እውቅና አግኝቶ መሸለሙ የአንዱ የዲፕሎማሲ ትልቁ ውጤት ማለት እንችላለን። ለምሳሌ የአውሮፓ ህብረት ቡና ከአፍሪካ ከሌሎችም የዓለም ሀገራት የሚላክ ኮረሪማ፣ ኮካ የመሳሰሉት ምርቶች ጫካ ከተመነጠረ በኋላ የሚተከሉ ከሆነ አንገዛም አናስገባም የሚል ህግ አውጥተዋል። ከሚቀጥለው ታህሳስ ጀምሮ ወደ ስራ የሚያስገቡት። ኢትዮጵያ በዚህ መልክ ዛፍ ማጥፋት አይደለም፣ ተፈጥሮን መጉዳት አይደለም፣ ተፈጥሮን ማዳን ዛፎችን በብዛት መትከል ላይ አተኩራ እየሰራች ስለሆነ ከፍተኛ ማሳያ ነው። የወላይታ ዞን ነዋሪዎች በደቡብ ኢትዮጵያ ክልል ተራራማ አካባቢዎች የሚፈጠሩ አደጋዎችን ለመከላከል የነቃ ተሳትፎ እንደሚያደርጉ የገለጹ ሲሆን የክልሉ ግብርና ቢሮም የሚጸድቁ ችግኞችን መንከባከብ ይገባል ብሏል። ያው እዚህ አካባቢ በጣም ያው ለጎርፍም ለብዙ ነገር ተጋላጭ ነው። ያው ይህንን ችግር ለማቃለል ያው አረንጓዴ አሻራ ለማሳረብ በጣም ያው ዝግጁ ሆነን ያው በውሃ በማንሸራተት አደጋ ላይ ስለሚወድቅ በጣም አረንጓዴ ተክለን ለመለወጥ በጣም ተዘጋጅተናል። ይህ ችግኝ በመትከሉ የተለያዩ የአየር መዛባት ከዚህ በፊት የጠፉ ዝርያዎች የአየር መዛባት ነው። በዝናብ አሁን እንደሚታያችሁት ያው በጊዜ ከተወሰነ ወደ ለውጥ አሁን በጣም አብዛኛው ለውጥ ስለመጣ በጣም አስተዋጽኦ አለው። ቀጣይ በመንከባከብ በሚያስችል ደረጃ በአደረጃጀት ክፍል ማድረግ ይጠይቃል። ማህበረሰቡ በልማት ቡድኖች የሚወስዳቸው ቦታዎች አሉ። ከዛ ቀጥሎ ደግሞ እንክብካቤ ማድረግ ከማህበረሰቡ ይጠበቃል። እንዲሁም ደግሞ በዛ አካባቢ ላይ እንስሳት መግባት የለባቸውም፣ ጉዳት ስለሚያደርሱ ቦታው መጠበቅ አለበት። የቀበሌ መዋቅር፣ የወረዳ መዋቅርና ማህበረሰቡ አካባቢውን ከእንስሳት ንክኪ የጸዳ ማድረግ አለበት።
በደረቅ ወቅት ላይ ደግሞ ውሃ የሚይዙ ስትራክቸሮችን በመስራት የዘነበው ዝናብ አካባቢው ላይ እንዲጠራቀም እና ለችግኞቹ ውሃ አቅም እንዲሆን ማድረግ ያስፈልጋል ማለት ነው። በዚህ ደረጃ መንከባከብ ይጠይቃል። ለኢቲቪ ዜና መሐመድ አልቃድር ከወላይታ ሶዶ። የሚተከሉ ችግኞችን የጽድቀት መጠን ለመጨመርና ፈጣን እድገት እንዲኖራቸው እንክብካቤ ማድረግ ያስፈልጋል። ባርሲ ዞን ሄጦሳ ወረዳ ኢታያ ከተማ አቅራቢያ ከአመት በፊት በአረንጓዴ አሻራ የተተከሉ ችግኞች ያያያዝ ተሞክሮን አቤል ሙልጌታ እንደሚከተለው ያስቃኘናል። በሄጦሳ ወረዳ ውስጥ ኢታያ ከተማ ላይ ነው የምንገኘው። እንግዲህ እንደምትመለከቷቸው እነዚህ ችግኞች የዛሬ አመት የተተከሉ ናቸው። ነገር ግን አሁን ላይ ከሰው ቁመት በላይ መሆን ችሏል ማለት ነው። እንግዲህ ችግኞችን ተክለን የምንንከባከባቸው ከሆነ እንደዚህ በምትመለከቱት ሁኔታ በጣም በአማረ መልኩ ማለት ነው ችግኞች ውበት መሆን ይችላሉ። ግራቪሊያና ጽድ ነው እዚህ አካባቢ ላይ የተተከለውና እነዚህ ጽዶች እጅጉን በቃ እድገታቸው የሚያስደስት ነው። እንክብካቤ ካገኙ ደግሞ ማንኛውም ችግኝ በዚህ መልኩ አድጎ የአካባቢው ላይ ትልቅ ተጽዕኖ መፍጠር የሚችል የአካባቢውንም ስነ ምህዳር መጠበቅ የሚያስችልበት ሁኔታ አለ። በየአመቱ ላለፉት 6 ዓመታት ኢትዮጵያ ውስጥ ሰፊ የሆነ በቢሊዮኖች የሚቆጠሩ ችግኞች ተተክለዋል። እነዚህን ችግኞች ደግሞ መንከባከብና ለሚፈለገው ደረጃ ማድረስ ደግሞ ከሁሉም ማህበረሰብ የሚጠበቅ ነው። እንግዲህ እዚህ ስፍራ ላይ እነዚህ ችግኞች በአንድ አመት ውስጥ እዚህ ደረጃ ላይ ሊደርሱ ችለዋል ማለት ነው። ይሄም የሆነው ደግሞ በዋናነት የእንክብካቤ ውጤት ነውና የተተከሉ ችግኞችን በዚህ መልኩ በመኮትኮት አጥር በማድረግ ከእንሰሶችን በመከለል እንደዚህ ስኬታማ የሆነ የችግኝ ይዘት እንዲኖር ማድረግ ይቻላል ማለት ነው። ይሄ ጽድ አሁን እንግዲህ መቼም የዛሬ አመት የተከለ አይመስልም፣ እጅጉን ረዥም ነው። በአንድ አመት እዚህ ደረጃ ላይ መድረስ ይቻላል ማለት ነው። ሶ በየቦታው የሚተከሉ ችግኞችን ማህበረሰቡ በዚህ መልኩ ከማንኛውም እንስሳትም ሆነ ሰዎች ንክኪ ውጪ እንዲከለሉ በማድረግ በጣም በጥሩ ሁኔታ ላይ እንዲያድጉ ማድረግም ይቻላል ማለት ነው። በዛሬው ዕለት ደግሞ እንደ ሀገር 600 ሚሊዮን ችግኞችን ለመትከል የተደረገውም ጥረት በዚሁ መልኩ የተከናወነ ሲሆን የተተከሉ ችግኞችን ደግሞ በመንከባከብ ለሚፈለገው ዓላማ እንዲደርሱ ለታለመላቸው ግብ መምታት እንዲችሉ ማድረግ ደግሞ ከሁሉም ማህበረሰብ ይጠበቃል ማለት ነው። እዚህ አርሲ ዞን ላይ በ25 ወረዳዎች ውስጥ ወደ 210 በሚሆኑ ሳይቶች ላይ እንግዲህ በዛሬው ዕለት ደግሞ የአንድ ጀንበር የችግኝ ተከላ መርሃ ግብር ሲከናወን የቆየው ማለት ነው። በዚህ ሂደት ውስጥ ደግሞ የተሳተፉ ማህበረሰቦች በቀጣይ ደግሞ የተከሏቸውን ችግኞች ተንከባክበው ለፍሬ ማብቃት ይኖርባቸዋል ማለት ነው። ለኢቲቪ አቤል ሙሉጌታ አርሲ ኢታያ። ችግኞችን መትከል ብቻ ሳይሆን መንከባከብም የዕለት ከዕለት ስራ ሊሆን እንደሚገባ በሶማሌ ክልል ሸበሌ ዞን አሻራቸውን ያሳረፉ ዜጎች ተናገሩ። ለድርቅ ተጋላጭ ለሆነው የሶማሌ ክልል ታዲያ ለችግኞች የጽድቀት መጠን መጨመር ሁሉም ኃላፊነት ሊወስድ ይገባል ሲሉም አክለዋል። ኩሰን ብርሃኑ ዝርዝሩን አሰራርተዋል። ዩሱፍ አሚን እባላለሁ። እንግዲህ ዛሬ ችግኝ ልትተክል ነው የመጣኸው እና እስቲ ምን ጥቅም ይሰጣሉ ብለህ አስበህ ነው? ችግኝ ተግዴ ትልቅ ሲሆን እንስሳ የሚበሉት ያገኛሉ፣ እኛም ጤናማ እንሆናለን፣ ዝናብም ይመጣል። አንተም እኔም አብረን እንተክላለን። ለአንተ ይሄውልህ፣ ለእኔ ደግሞ ይሄ ነው። ስለዚህ ና፣ እንዴት እንደሚተከልም ጭምር አሳያለሁ። መጀመሪያ ምን ታደርጋለህ መሰለህ? ይሄን ቅደድ ታደርጋለህ። ቅደድ እዛ። ይሄን ፌስታል አይጣልም። እሱን እስክተት። ይኸው ከዛ አልብስ። አሁን ተከል ነው ማለት አይደል? ይሄ እንግዲህ ከዚህ በኋላ አንተ ነህ እየመጣ የምትንከባከበው። እሺ፣ አስታውሳት። እሺ፣ እሺ። እኔ ደግሞ እዚህ ጋር ልትከል። ተክለናል ማለት ነው። አሁን አፈሩ እርጥበት ስላለው አሪፍ ነው የሚሆነው። በቃ እቺን ቆሻሻ ውስጥ ነው የምንጥላት። እዛ የሚከማች ቆሻሻ አለ፣ እሱ ውስጥ እንጥላለን። እሺ፣ እናመሰግናለን። በሌላም ትከልሽ ሄደ። እሺ፣ ከጓደኞች ጋር የብላቴ ነው። ዩሱፍ አሜን ድምጽ የሁሉም በሶማሌ ክልል የሚገኙ አርብቶና ከፊል አርብቶ አደሮች ድምጽ ነው። በማለዳው መሰሎቹና እሱ አረንጓዴ አሻራቸውን ለማኖር በፋፈን ዞን ሸቤሌ ወረዳ ተገኝተዋል። ተሳታፊዎችንም ከመትከል እስከ መንከባከብ ያላቸው ሚና ጠየቅን። ችግኝ መትከል እንደ ሀገር ብዙ ጠቀሜታ እንዳለው በተጨባጭ ያወቅንበት ጊዜ ላይ ደርሰናል ብዬ አምናለሁ። በተለይ እንደ ሶማሌ ክልል ለድርቅ ተጋላጭ ለሆነ ማህበረሰብ መትከልና መንከባከብ ሁልጊዜ ልንተገብረውና ባህል ልናደርገው ይገባል የሚል እምነት አለኝ።
በጥዋት የተገኘ ነው ችግኝ ለመትከል ብቻ እንዳይመስል። ከዚህ በፊት ተክሎ ዞር የሚል ብዙ ነው። ዛሬ ግን ሁላችንም ቆጥረን የተከልናትን ቆጥረን እድገቱንና ጽድቀቱን የመከታተል ኃላፊነት ይዘን ነው የመጣነው። የማይቻል የለም፣ እናደርገዋለን። በሶማሌ ክልል በአንድ ጀንበር ያረንጓዴ አሻራ መርሃ ግብር 852 ሄክታር መሬት በ400 የተለያዩ አካባቢዎች ተዘጋጅቶ ከ145,000 በላይ ዜጎች ተሳትፈውበታል። በኢትዮጵያ የተካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር የህዝቡን አንድነት ያሳየ መሆኑን በቤንሻንጉል ጉሙዝ ክልል የሚገኙ ስደተኞች ገለጹ። በሀገሪቱ እየተካሄደ ያለው የአረንጓዴ ልማት ስትራቴጂ ተጠናክሮ መቀጠል እንዳለበትም ስደተኞቹ ገልጸዋል። ጀማል አህመድ ተጨማሪ አለው። በትላንትናው ዕለት የተካሄደው የአንድ ጀንበር የችግኝ ተከላ ዘመቻ ውጤታማ እንዲሆን ከኢትዮጵያውያን ባሻገር የተለያዩ ሀገራት ስደተኞችም አስተዋጽኦ አበርክተዋል። በቤንሻንጉል ጉሙዝ ክልል የሚገኙት ስደተኞች በጾሬና በኡራ መጠለያ ካምፖች ባከናወኑት የችግኝ ተከላ ዘመቻ ላይ እንደገለጹት የኢትዮጵያን የአረንጓዴ ልማት እቅድ ለማሳካት ከአካባቢው ማህበረሰብ ጋር እየሰሩ መሆኑን ገልጸዋል። ሰጀርዳ ባደን ቡኩን ያና በችግኝ ተከላው ተሳትፈናል። ሁሉም በአንድ ስሜት የተሳተፈበት በመሆኑ በጣም ደስ ይላል። ችግኞችን መትከል መንከባከብና ለጥቅም ማብቃት ከሁላችንም የሚጠበቅ ጉዳይ ነው። ዛሬ በተካሄደው የችግኝ ተከላ ዘመቻ በመሳተፌ በጣም ተደስቻለሁ። ሁሉም ስደተኞች ተሳትፈዋል። የአረንጓዴ ልማቱ ተጠናክሮ ሊቀጥል ይገባል። በመርሃ ግብሩ እንድንሳተፍ ላገዙን ሁሉ አመሰግናለሁ። በተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCR የአሶስ አስተባባሪ ሜሪ ጆሲ ሞርጋን የችግኝ ተከላው ሁሉንም ያሳተፈና አብሮነትን ያሳየ ነው ይላሉ። To be honest with you, let me say that I'm very impressed. እውነት ለመናገር በጣም ተደንቄያለሁ። ሁሉንም በአንድ ስሜት ያነቃቃ መርሃ ግብር ነው። የኢትዮጵያ መንግስትን አመሰግናለሁ። እኔም የዚህ አካል በመሆኔ በጣም ተደስቻለሁ። ከስደተኞቹ ጋር ችግኞችን የተከሉት የመርሃ ግብሩ አስተባባሪዎችና ባለድርሻ አካላትም የተተከሉ ችግኞችን መንከባከብ እንደሚገባ ተናግረዋል። አንድ ጀምበር ፕሮግራም ላይ ወደ 61,000 በላይ ችግኞች ተተክለዋል። በአራቱ ካምፖቻችን 55,000 ስደተኛ ይሳተፋል ተብሎ ይጠበቃል። በዚሁ ላይ ቀጥለዋል። አሁን በየካምፕ ስደተኞችም አካባቢ ህብረተሰብም በጋራ ሆኖ እንደሚንከባከቡ መልእክት አስተላልፈናል። እንደ ሀገር አንድ ላይ ወጥተን መሪያችንም ከፊት ሆነው የሚደረግ ታላቅ አሻራ ነውና በጣም ደስተኛ ነኝ። ሁላችንም የተከልነውን ደግሞ እንንከባከብ እላለሁ። ያው ከወገኖቻችን ጋር አንድ ላይ መተን ለነገ ለትውልድ የሚሆን አሻራን በማኖሬ በጣም ደስተኛ ነኝ። በእለቱ ከ55,000 በላይ የተለያዩ ሀገራት ስደተኞችና የሆመሻ ወረዳ ነዋሪዎች የቀርቀሃና ዘርፈ ብዙ ጥቅም ያላቸው የተለያዩ ችግኞችን ተክለዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። በትናንትናው ዕለት በአንድ ጀንበር 600 ሚሊዮን ችግኝ ለመትከል የታለመውን ግብ ለማሳካት መላው ኢትዮጵያውያን ያሳዩት አንድነት በሰላምና በልማቱም ዘርፍ ሊደገም እንደሚገባ የሞጆ ከተማ ነዋሪዎች ገለጹ። የአረንጓዴ አሻራ መርሃ ግብር ከዓመት ዓመት የህዝቡን ትስስርና አንድነት እንዳጠናከረውም ነው ነዋሪዎቹ የገለጹት። ዮሐንስ ፍስሐ የነዋሪዎቹን አስተያየት አሰባስቦ ተከታትለን እንመለስ። በትናንትናው ዕለት እንደ ሞጆ ከተማ ታምር ነው። ብዙ ህዝብ ነው የወጣው። ተሳትፎም ከፍተኛ ነበር። ይሄ አይነት ትብብር ትውልድ አሻራ ማሳረፍ ስለሆነ የትውልድ የወደፊት ትውልድ ተቀባይ ስለሆነ ያሳረፉት በማንኛውም መንገድ ህብረተሰቡ እንደዚህ አይነት ትብብር ቢፈጸም አገር ትሻገራለች የሚል ግምት አለኝ። በሞጆ ላይ የታየው ነገር በጣም ደስ ይላል። ከ12 ሰዓት ጀምሮ ከልጄ ጋር ነው ለምሳሌ እኔ የተከልኩት። ከአምስት ዓመት ልጄ ጋር በሚገባ ወጥቼ አሻራዬን አስንትን ብያለሁኝ። ከ12 ሰዓት ጀምሮ ወጥቶ ህዝቡ ደስ በሚል ሁኔታ በሰላም ወጥቶ ተክሎ በሚገባ አሻራውን አስተንትን ብሎ ወጥቷል ነው የምለው። እኔ ደስ በሚል ሁኔታ ነው አለኝ። ኢትዮጵያን ሰላም ያርጋት ነው የምለው። በትናንትናው ዕለት እንግዲህ እኔም በበኩሌ አሻራዬን አሳርፈን በጣም ደስ የሚል ቀን ነበረና እንደዛም ደግሞ ለከተማዬ እንደዛም ለሀገሬ ይህንን አሻራ በማሳረፌ በጣም ደስተኛ ነው። በችግኝ ተከላላይም ደግሞ የተማሩ ነገር ምንድን ነው? ህዝቡ በፍቅር በአንድነት እንዲጓዝና እንደዛም ደግሞ የሰላም አምባሳደር ለመሆን አገራችንን ከመንግስታችን ጋርም አጠገብ እየቆም ለልማት መነሳታችን ነው የሚያሳየው ማለት ነው። እኔም በበኩሌ ቆም ያለው ጀምር ያለው እቀጥላለሁ ማለት ነው። በዚህ ይሄ መተባበራችን በሌሎችም ነገሮች ከዚህ በፊት በና አባይ ግድብም ደግመ ነው ስለነበረ በጋራ ስንተባበር አገራችንን ማልማትና አገር ከዚህ በላይ መልማትና በዚህ በምናየው አሁን
በአዲስ አበባ ዙሪያም በሌሎችም የለሙትን ነገሮች ስናይ በትብብር የመጣ ነው። በጋራ ስንሰራ የኔነት ባለቤት እንዲሰማንና ይሄ የተተከለው አትክልት ደግሞ ነገ ቀጣይነት እንዲኖረው እንድንንከባከበው ለሀገሪቷ ብጅ ለዓለምም የሚተርፍ ነገር ስለሆነ እኛ ለዓለም ተምሳሌት መሆን እንችላለን ብዬ ነው የምገምተው። እንደዚህ ወጣት ሳይቀር ሽማግሌ ሳይቀር ሴት ሳትቀር እንደዚህ ወጥቶ ሽግኝ በመትከሉ ህዝቡ ደስ እያለው ነው። በቃ ደስ እያለው ነው እንትን ያለው እልል እያለ ነው ተክሎ የገባው። ለቀጣይ በጣም ለመመጣው ትውልድ ጥሩ ነገር አስቀምጠን ነው የምናልፈው። አንድነት ነው የሚያሳየው። ለመመጣው ትውልድ ጥሩ ነገር አስቀምጠን ነው የምናልፈው። ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁ። በኢትዮጵያ በመጪው 2017 የግብርና ቆጠራ ሊካሄድ ነው። ከ22 ዓመት በኋላ ለመጀመሪያ ጊዜ የሚካሄደው ይኸው የግብርና ቆጠራ በሀገሪቱ የግብርና መረጃዎች ፍላጎትን ለመሙላት እንደሚያስችልም ተገልጿል። ቆጠራው የሰብል ምርትንና እንስሳትን በመላ ሀገሪቱ በሚገኙ ቀበሌዎች አካቶ ነው የሚካሄደው። ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌን እዚህ ስቱዲዮችን ጋብዘናል። ስለ ጊዜዎት እጅግ አድርገን እናመሰግናለን። አመሰግናለሁ። የግብርና ቆጠራው እንግዲህ ከ22 ዓመት በኋላ ሊካሄድ እንደሆነ ተገልጿልና ቆጠራውን ማካሄድ ያስፈለገበት ምክንያት ምንድን ነው? ምንስ ፋይዳ ይኖረዋል? የአገራችን የግብርና ልማዶች፣ የግብርና ምርት እና የግብርና ክፍለ ኢኮኖሚ በእጅጉ እየተቀየረ ነው ያለው። የዛሬ 22 ዓመት የነበረ ግብርና ባህላችን እና ዛሬ ያለው የግብርና ባህላችን ምርትና ምርታማነት በእጅጉ ይለያል። በዋናነት ከሚጠቀሱት ውስጥ ዘመናዊ የግብርና ዘዴዎች እየተተገበሩ ይገኛሉ። የሜካናይዜሽን፣ የክላስተር እርሻዎች እና እንዲሁም የከተማ ግብርና የሌማት ትሩፋት የመሳሰሉ ኢኒሼቲቭዎች በተከታታይ ያለፉት 2-10 ዓመታትና ከለውጥ ጊዜ በኋላ በጣም የተነቃቃ ግብርናና ወደ ኮመርሻላይዜሽን እየተሻገረ ያለ ግብርና ነው። የግብርናው ምርትና ምርታማነት ከ22 ዓመት በላይ የፈጀ መረጃ ይዘን ለፖሊሲ ቀረጻ፣ ለፖሊሲ ውሳኔዎች፣ ለእቅዶች፣ ለተለያዩ ጥናትና ምርምሮች ነው የምንጠቀመውና አሁን የደረስንበትን ደረጃ የሚገመግም የሚያጠናና ወቅታዊ መረጃ ማምጣት የሚችል ሀገራዊ ምጣኔ እድገትን ለመለካት የሚያስችል እንዲሁም የክልሎችን ከሀገራዊ የእድገት ምጣኔ ያላቸውን ድርሻ መለየት የሚያስችል ትልቅ ሀገራዊ ፋይዳ ያለው የስታቲስቲክስ ውጤት ይሆናል ማለት ነው። በቆጠራ የሚካተቱ ጉዳዮች እንደምን ያሉ ናቸው? የግብርና ቆጠራ ከሚያካትታቸው አብይ ጉዳዮች ዋናዎቹ ሁለት ናቸው። አንደኛው የሰብል ምርት፣ ሁሉም ሰብሎች፣ ቋሚና ጊዜያዊ ሰብሎች፣ የእንስሳት እርባታ ንብን ጨምሮ፣ በተጨማሪ ደግሞ አባወራ በግለሰብ የሚያዙ የአሳ ምርቶችና የደን ምርቶችን ያካትታል። እንግዲህ ለቆጠራው ምን ያክል በቂ ዝግጅት ተደርጓል ማለት ይቻላል? ኢትዮጵያ ስታቲስቲክስ አገልግሎት ከየፌዴሪ ፕላንና ልማት ሚኒስቴር ጋር በመሆን በቂ ዝግጅት ሊባል የሚችል አድርጓል። የመጀመሪያው በመካከለኛ እቅድ
ዘመን ከ16 እስከ 18 ባሉት ዘመናት የስታቲስቲክስ ልማት ፕሮግራም ዋና ዋና ተብሎ ከተያዙት ቁጥራዎች አንደኛው የግብርና ቁጥራ ነው። ለዚሁም የስነ ጥናት ዘዴ የምንለው ሜቶዶሎጂ ዝግጅቶች፣ የናሙና ምርጫዎች፣ አጠቃላይ መጠይቆች፣ የአሰልጣኞች ስልጠና፣ የሙከራ ጥናቶች፣ አሁን ደግሞ መጨረሻ ላይ በዚህ ነሐሴ አጋማሽ የሚጀመርና መስከረም ጀምሮ ወደ መስክ የሚገቡት ወደ 43,000 ገደማ የሚጠጉ አንደኛ ዲግሪ ያላቸው የከተማና የገጠር የሀገራችን ወጣቶች ለማሰልጠን በ45 ዩኒቨርሲቲዎች ዝግጅት አጠናቀን ዛሬ የሚጀመር ይሆናል ማለት ነው። መልካም። ይህንን ማድረግ ከተቻለ የህዝብና ቤት ቆጠራውን ማካሄድ ለምን አልተቻለም? መቼ ይካሄዳል? የህዝብና ቤት ቆጠራ ከዚህኛው አይነት ይሄም ግዙፍ ቆጠራ ነው። በርግጥ ይሄም የሚካሄደው በእያንዳንዱ ቀበሌ በእያንዳንዱ ወረዳ ከወረዳ ውስጥ ካሉት ቀበሌዎች በአንድ ቀበሌ ውስጥ ካሉት አርሶ አደሮች ናሙና ነው የምንወስደው። ይሄ ናሙና በጣም ትልቅ ናሙና ነው የሚባለው ላርጅ ሳምፕል ሳይዝ የሚባል የጥናት ዘዴ ቀደም ሲል ካደረግናቸው ጥናቶች በእጅጉ በጣም ግዙፍና ትልቅ ነው። ሁሉም ቀበሌ ያዳርሳል። የዛሬ 22 ዓመት ባካሄድ ነው ከ500,000 በታች ቀበሌ ነበር የተካሄደ የነበረው። በዚህኛው ቁጠራ ከ1,000,000 በላይ አባወራ የሚያካትትና በጣም ሰፊ የሆነ ሽፋን ያለው ነው የሚሆነው ማለት ነው። የህዝብና ቤት ቁጠራ ግን እያንዳንዱ ሰው ይቆጠራል፣ እያንዳንዱ ቤት ይቆጠራል። በናሙና የሚወሰድ የለም። ኮምፕሊት ሰንሰስ ነው የሚባለው እሱ አጠቃላይ። ለዚህኛው ደግሞ በጣም ከዚህ በተሻለ ደረጃ የተመቻቸ እና በተለይም የተረጋጋ ማህበረሰብ የተረጋጋ አካባቢ የሚፈልግ ከመሆኑ አንጻር የኢኮኖሚ ቆጠራውን እያደረግን ለዛኛውም ብቁ ዝግጅት አድርገን በሚቀጥሉት አመታት የሚካሄድ ይሆናል የሚል ነው ያለኝ። መልካም። የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ እዚህ ስቱዲዮአችን ተገኝተው ማብራሪያዎችን ስለሰጡን እጅግ አድርጌ አመሰግናለሁ። መልካም ውሎ ይሁንልዎት። አመሰግናለሁ። አዲሱ አመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው አዲስ አመት ተሳለ ማበርከት ከነሐሴ 15 ከጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢ ብር ፕላስ የመግቢያ ቲኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሻብሹ ተሰናድቷል። በአዲስ አመት ፈልሰስ የሚገበት የቢዋይዲ ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ቲኬቶን ለመቁረጥ በመጀመሪያ የሲቢ መተግበሪያ ላይ ሚኒ አፕስ የሚለውን በመንካት ከሚኦስ አማራጮች ውስጥ አዲስ ነገር ኤክስፕሬስ የሚለውን ይምረጡ። በመቀጠልም የሚገዙትን ቲኬት ብዛት በማስገባት ክፍያውን ይፈጽሙ። ቲኬቱን የያዘ አጭር የጽሑፍ መልዕክት ይደርሶታል። ከሁለት በላይ ቲኬት ሲቆርጡ 10% ቅናሽና 10 ቲኬቶችን ከቆረጡ አንድ ቲኬት በነጻ ያገኛሉ። በተጨማሪ የሲቢ ብር ፕላስ መተግበሪያን አውርዶ ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ቲኬት በነጻ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሉም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ አድመን ዘመናዊ ምርታማነትን ያቀጣጥልን ያርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ ድልይ ከታታሪዎችና ከጠንካራዎች ከሆነን 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም አመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ። እንደምን ናችሁ? ደህና ናችሁ?
ሌባ ነው ይው ገባች ብንን ተገበሬ ቤት ከያሊቱም እንደው ምኑ ላይ ነው የሚገባው አሁን በዚህ ከራመድና እንደዚህ ውስጥ ሳቱ ጋር ደርሱ አትደርሽ ምንም ሳቱን በየት አገይተሽ አለ ያ አንድ ሰዓት ግድም ይበቃሽ በቃ ዜና ኢትዮጵያ በቅርብ ቀን የውጭ ዜና በሱዳን የኮሌራ ወረርሽኝ መቀስቀስ የሰብአዊ ቀውሱን ማባባሱ ተገለጸ። በጦርነት ሚሊዮኖች በተፈናቀሉባት ሱዳን ኮሌራ